አዩባደን ይባላለው እዚህ አካባቢ ግብርና ላይ ነው ሰርቼ እየሰራ ያለሁት ያው እዚጋ እንደምታየው አምስት ሄክታር ቲማቲም ነው ያለን ቲማቲሙ ከዚህ ፊት እንደምንጠቀመው ሳይሆን ወጣ ባለ ሳይንቲፊክ በሆነ ሲስተም ነው እዚጋ እየሰራን ያለ ነው ከእስራኤል የመጡ ችግኝ እንትን የሚሉ ድርጅቶች አሉ ደብረ ዘይት ከእነሱ ነው ችግኙን በፍሬ ገዝተን አሁን እዚጋ የተጠቀምነው ሁለት አይነት ቫራይቲ ነው ጋሊሊያ ና ያሃ የሚባል ቫራይቲ ነው ሁለት ሁለት ተኩል ነው የተጠቀሙ ነው እዚህ ማለት ነው እና የመጀመሪያ ሙከራ ነው እንደኛ አካባቢ በፍሬ ስድስት ብር ከሰማኒያ ሰንቲም ነው የገዛ ነው እና በፍሬ ይታወቃል አሁን ለምሳሌ ለአንድ ሄክታር ምን ያክል እንደሚያስፈልገን አውቀን ለአምስቱም ሄክታር ይሄን ያክል ፍሬ ብለን ወደ 6 ስድስት ሺህ ምናምን ፍሬ ነው ገዝተን እዚህ ጋር የተከል ነው በፍሬ እና በሴንቲሜትር ሳይዙ ዌዝዱ አንድ ሜትር ከአስር ጎኑ ደግሞ በ60 ሴንቲሜትር ነው ሁሉም የተተከሉት በሄክታር ከ መኪና በላይ ነው የምንጠብቀው ያም ደግሞ ምንም አይነት ምርት መሬት ላይ እንዳይረግፍ ና እንዳይበሰብስ አግተን በእንጨት አስረን በመደብ አርግተን ነው የምንሰራው ያው ምርቱ በአላ ነው ብቻ ብዙ ምርት ነው የምንጠብቀው ያው የመዳበሪያ እጥረት እና ውድነት አለ ወጋው ላይ አሁን ላይ በሄክታር እስከ ሶስት ዙር በላይ ነው አሁን የምንሰጠው ዳፕ እና ዩሪያ ከሶስት ኩንታል በላይ ነው እንሰጣለን ብለን ግምት ያዝ ነው ልምድታማነቱንም ለመጨመር በዛ ያል እና የተሻለ የዳፕ እና ዩሪያ መጠቀም ግድም ስለሚለን አሁን ላይ ዳፕ ወደ አራት አምስት መቶ ነው በኩንታል ዩሪያ ደግሞ ሰባት ነው ገስተን እየተጠቀምን ያለ ነው ይሄ ደግሞ በጣም ኤክሰስ ወጪ ነው ይሄ የተሻለውን ምርት ደግሞ ገበያው ካልተገናኘ ጥሩ አይደለም ው መንግስት የተሻለ ገበያ ና ከደላላ ና ከአንዳንድ ነገሮች ነጻ የሆነ ፌር ና ግልጽ በሆነ መንጉ ቢያዘጋጅልን